አምስት አራት ሶስት ሁለት አንድ ጀምር። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና እስትሊን ጓደኞቼ፣ አንዋር ነኝ። ውድ ኢትዮ አፕ ተከታታዮች፣ ደጉደጉን እናስብ፣ መልካምነት ለራስ ነው። ጓደኞቼ፣ ዛሬ በጣም የተመቸኝን በጣም ጀግና የሆነ አፕሊኬሽን አስተዋውቃችኋለሁ፣ ወይም ማታውቃላችሁ አሳያችኋለሁ። ጀግና ብያዋለሁ። በጣም አሪፍና በጣም የተመቸኝ አፕሊኬሽን ነው። ምንድነው አፕሊኬሽኑ? ቪዲዮ ኮምፕረሰር ይላል። ምንድነው ጥቅሙ? ይኸው ለምሳሌ ኮምፕሪስ ፎቶ የሚለው ላይ ልግባና ላሳያቸው። እዚህ ጋር 33 ፎቶዎች አሉ። ሜጋባይት 7.3 ሜጋባይት ይላል። ይሄ ፎቶ እነዚህ 33 ፎቶዎች 88 ሜጋባይት ነበር ሳይዛቸው ማለት ነው። 88 አስቡት። ከ88 ኮምፕሪስ አድርገው ልክ 7.3 ሜጋባይት መጣ። በጣም አሪፍ ቦታ የሚይዝብን በአሪፍ አሪፍ ስልኮች አሁን ላይ ሰልፊ የምንነሳቸው ሊሆን ይችላል፣ ካሜራ የምናነሳቸው ፎቶዎች በጣም ቦታ ይይዛሉ። አንድ ፎቶ ብቻ 5 ሜጋባይት 6 ሜጋባይት ሊሆናል። ያኔ ቦታ መያዝ ብቻ አይደለም ስልካችን ላይ ለሰዎች ልንላክ ብንል፣ ጎግል ድራይቭ ላይ አፕሎድ ብናደረግ እንኳን የድራይቭ ላይ በጎግል አካውንታችን እናስቀምጥ እንኳን ብንል በቀላል ኔትወርክ አፕሎድ አያደረግም። ዋይፋይ እንኳን ኖሮን አፕሎድ ብናደረግ ሌላ ጊዜ ዳታ ተጠቅመን እናወርደዋለን ብንል በጣም ብራችንን ይበላናል ማለት ነው። እና በጣም አዝግ ነው የሚሆነው ጥራቱ ሳይቀንስብን በዚህ አፕሊኬሽን። ሳይዙም በእንደዚህ አይነት መልኩ ይቀንስላችኋል። በጣም ጥራቱን ምንም አይቀንስባችሁ ማየት ቼክ ማድረግ ትችላላችሁ። ለምሳሌ እዚ ጋ ፒክስላብ የሚለው ቦታ ላይ 25 ሜጋባይት ይላል 14 ፎቶ። ላሳያችሁ ይህን እዚ ጋ አሁን ክሊክ ብል አድርገውና ሳይዙ መቀነስ ብፈልግ ሜጋባይቱን፣ ከዛ ኦል ሁሉንም ራይት እንዲያደርግልኝ እዚች ጋ ራይት እናደርጋታለን። ከዛ ራይቱን እዚች ጋ ክሊክ እናደርጋለን። ያው በጣም እንዲል ከፈለጋችሁ አሁን እኔ በ80% እንደዚህ እንደሆነ በቃ በቂ ነው። በጣም በቀንሰው ደግሞ ጥራቱ በጣም እንትን ይላል፣ ኳሊቲ ይወርድባችኋል። እና ኮምፕሪስ ፎቶን ልክ እንደዚህ ካደረግን በኋላ ኮምፕሪስ ፎቶ የሚለውን እነከዋለን። በጣም የዚህ አፕሊኬሽን በጣም አሪፉ ነገር ፎቶ እንደዚህ ሳይዙን ሲቀንስ በጣም ይፈጣን ነው። ፎቶ ብቻ አይደለም ቪዲዮዎችንም እንደዚሁ መቀነስ እንችላለን። ቪዲዮዎችን ወደ አውዲዮ ወደ ድምፅ መቀየር እንችላለን። የፈለግነው ቦታ ላይ ቆርጠን መቀነስ እንችላለን። ይሄው እንግዲህ 25 ሜጋባይቱን 1.7 ሜጋባይት አደረጉት። አስቡት ምን ያክል ቦታ ሊቀንስ እንደሚችል ማለት ነው፣ ምን ያክል ቦታ እንደቀነሰልኝ። እና አሁን እዚህ ጋር የነበረውን ፎቶ ወደ ላይኛው ያደርግልኛል። እዚህ ጋር ኮምፕሪስ ፎቶ የሚለው ላይ ጨምሮታል። ከዛ ልክ በዚህ አይነት መልኩ ካረግን በኋላ ኦሪጂናሉን ፎቶ ድሌት ማድረግ ነው። ኦሪጂናሉን ፎቶ ድሌት ማድረግ ነው። ያው ጋላሪ ላይ ብንገባ ፒክስላብ ይሄንን ኮምፕሪስ ካረግን በኋላ ሳይዙን ከቀነስን በኋላ ኦሪጂናሉን ድሌት ማድረግ ቼክ ማድረግ ትችላላችሁ። ሳይዙ ምን ያክል እንትን ነው የሚለው ማለት ነው፣ ምን ያክል ይኸው እዚህ ጋር ነው፣ እዚህ ጋር ጨምሮታል። አሁን ኮምፕሪስ ያደረኩትን ይኸው እዚህ ጋር 47 ፎቶ አድርጉልኛል። እና ታገኙታላችሁ እዚህ ጋር በእንደዚህ አይነት ፎልደር። ኦሪጂናሉን ደግሞ ቦታ እንዳይዝባችሁ ድሌት ታደርጉታላችሁ። ደብል ፎቶ ምንም አያደርግላችሁም። ሼር እንኳን እናድርገው ብትሉ ሼር ማድረግ ትችላላችሁ ለፈለጋችሁ ሰዎች ማለት ነው። አንዳንድ ልጆች ደግሞ ሪከርድ አድርገው ቪዲዮ ልክ እንደምሰራው እንደ አሁን ቪዲዮ እንደምሰራው ጥያቄ ለመጠየቅ ሜሴጅ ይልኩልኛል፣ ቪዲዮ ሪከርድ አድርገው ማለት ነው። ለምንድነው ሳይዙን ሳይቀንሱት ይልኩትና እኔ በብር ስለሆነ የምጠቀመው እሱን ዳውንሎድ አድርጌ ለማየት በጣም ይቸገራለሁ። ብዙ ጊዜ ለሰዎች ቪዲዮዎችንም ስንልክ ሳይዙን ቀነስ አድርገን መላክ፣ ቪዲዮዎችንም እንግዲህ በካሜራ የሚቀረጹ ቪዲዮዎች በጣም ቦታ ይዛሉና በዚህ አፕሊኬሽን አማካኝነት ሳይዙ መቀነስ እንችላለን ማለት ነው። ላሳያችሁ እንዴት እንደሚቀነስ ላሳያችሁ። ያው ኮምፕሪስ ቪዲዮ የሚለው ላይ ነክታችሁ ለምሳሌ እዚህ ጋር 83 ሜጋባይት ይላል፣ እዚህ ጋር 114 ሜጋባይት ይላል። እነዚህ መቀነስ ለምሳሌ አሁን 83 ሜጋባይት የሚለውን እዚህ ጋር ነካ ባረገው ይሄኛው 16 ሜጋባይት፣ ይሄ 7 ሜጋባይት ቀንሸው ነው። ይሄና ይሄ አንድ አይነት ፎቶዎች ናቸው፣ አንድ አይነት ቪዲዮዎች ናቸው። ግን ቀነስኩት፣ ቆርጬን የቀነስኩት ይኸው 7 ሜጋባይት አረገው። ለመቀነስ የፈለግነውን ቪዲዮ ነካ እናደርገዋለን። ኮምፕሪስ ቪዲዮ የሚለውን ነካ በማድረግ ይኸው 15 ሜጋባይት ነው አይደለ? በጣም ለመቀነስ ይሄው እታች መጨረሻ ላይ መሄድ እንችላለን። 5 ሜጋባይት ማድረግ እንችላለን። ግን በጣም ሲቀነስ ደግሞ ጥራቱ ይቀንስባችኋልና በመካከለኛ ማድረግ እዚሽ ጋር ካስተም የሚለውንም ነክተን እያየን መቀነስ እንችላለን። ለምሳሌ 16 ሜጋባይት ነው አይደለ? ይሄው ይችን ወደኋላ ስንሰር ስናረጋት 8 ሜጋባይት፣ ከዛ ልክ በፈለግነው መልኩ እንደዚህ
ቀነስ ካረግን በኋላ ቪዲዮውን ኮምፕሪስ ቪዲዮ የሚለው ነካናረጋዋለን። ይሄው አሁን ኮምፕሪስ ማድረግ ጀመረ ቪዲዮውን። አሁን በጣም ፈጣን ነው የዚህ አፕሊኬሽን በጣም አሪፍ ነገር። ልክ እንደዚህ ኮምፕሪስ ያደረጋ ሳይዙን እየቀነሰልኝ፣ እኔ ግን የፈለኩበት ቦታ መሄድ ይችላልኝ። Facebook ምናምን የተለያየ ነገሮችን መጠቀም ይችላልኝ። YouTube ምናምን መጠቀም ይችላልኝ። ለምሳሌ ወርታ ሸርታ ታርጌ ባረ ባያሳያችሁ ይሄው እየቀነሰው ነው ሳይዙ ማለት ነው፣ አይቋረጥም። በዚህ የቀረጽ ነው እንትን ያደረግልን ደግሞ ይኸው ዲቫይስ ስቶሬጅ ሚለው ላይ ገብተን ወደ ኤምፒ3 የቀየር ነው ካለ ይኸው አይዲያ ቪዲዮ ኮምፕረሰር ሚለው ላይ እዚህ ጋር እናገኘዋለን። ወደ ኤምፒ3 ወደ አውዲዮ የቀየር ነው ካለ ወይም ፎቶዎችን ያደረጋቸውን ደግሞ ይኸው እዚህ ጋር አይዲያ ፎቶ ኮምፕረሰር ሚለው ላይ ኮምፕሪሰር ሚለው ላይ እናገኘዋለን ማለት ነው ጓደኞች። ይኸው እያደረገ ነው። እኔ ግን ላቋርጠውንም ለማሳየት ያክል ስለሆነ ለእናንተ ማለት ነው። እና በዚህ አይነት መልኩ ቪዲዮዎችንም መቀነስ ትችላላችሁ ሳይዛቸውን። እንዲሁም ደግሞ ቆርጣችሁ መቀነስ ብፈልጉ ደግሞ ከት ኤንድ ከት ብሎ ፕላስ የሚለው ላይ እዚህ ጋር ብትነኩ የፈለጋችሁት ፓርት ላይ መቁረጥ ትችላላችሁ። ይኸው ከስር የፈለጋችሁት ድረስ እንደዚህ ቆርጣችሁ ማለት ነው። ከዛ ኮምፕሪስ ከዚህ ከ54 ሰከንድ በኋላ ያለውን ነው የሚቆርጥላችሁ ማለት ነው። እና ከዛ ስታደረጉት በቀጥታ ከዚህ ወደዛ ያለውን ቆርጦ ሳይዙን ይቀንስላችኋል ማለት ነው። ወደ ኤምፒ3 መቀየር ብፈልጉ ደግሞ ይሄው ኤክስትራክት ኤምፒ3 የሚላለ ይሄን ነካ ስታደረጉት ቪዲዮውን ወደ ድምፅ ይቀይርላችኋል ማለት ነው ጓደኞች። አያችሁት? ቪዲዮውን ወደ ድምፅ አውዲዮ ማለት ነው። ላቋርጠው። ይሄው ጓደኞች። እሺ አሁን ወደኋላ ልመለስ። እዚህ ጋር ደግሞ ኮምፕሪስ ያደረግነውን ፎቶ ወይም ቪዲዮ ማለት ነው። ይሄው ኮምፕሪስ ፎቶ፣ ለምሳሌ ኮምፕሪስድ ፎቶስ የሚለው ላይ ነካ ብን አድርገን ሼር ማድረግ እንችላለን። ወደ ጉግል ድራይቭ፣ ወደ ጓደኞቻችን፣ ወደ ፈለግነው ቦታ። ለምሳሌ ሼር የምትለዋን ነካ እናደርጋለን። ከዛ እንዳለ ኦል ማርክ ያደርግልናል። ከዛ ሼር ምልክቷን ነካ አድርገን ለፈለግነው እዚህ ጋር መላክ እንችላለን። ለምሳሌ ሳይዙን በጣም ስለቀነሰልን ወደ ጉግል አካውንታችን እንኳን ሴቭ እናደርገው፣ ኦንላይን እናስቀምጥ ፋይል ብንል እንኳን ይሄው ሴቭ ቱ ድራይቭ የሚለውን ነክተን በቀጥታ ጉግል ድራይቭ ላይ ፋይሎቻችንን ፎቶዎችንን በቀላል ኔትወርክ ሴቭ ማድረግ እንችላለን። መልሰን እንኳን እናወርደው ብንል አንቸገርም፣ ሳይዛቸው ትናንሽ ስለሆነ በቀላል ኔትወርክ ያወርድልናል ማለት ነው ጓደኞች። በዛ ላይ ቦታ ስልካችን ላይ እንዳይጨናነቅብን በጣም አሪፍና ቀላል መፍትሄ ነው። ይኸው እንደዚህ እያያችሁ የትኛው ነው ብዙ ሳይዝ ያለበት፣ የትኛውን ቪዲዮ ሊቀንሰው፣ ፎቶዎችን በካሜራ የምንነሳቸው ፎቶዎች በጣም ቦታ ይዛሉና እያያችሁ ቀንሱና ሳይዞችን አስቀምጡ። ማርክ አድርጎ መቀነሱም በጣም አሪፍ ያስብለዋል ይህ አፕሊኬሽን ማለት ነው ጓደኞች። ማርክ ሁሉንም አንድ ላይ አድርጎ በቀላል በፍጥነት ይቀንስላችኋል። አሪፍ ነው አፕሊኬሽኑ፣ እኔም እጠቀመዋለሁኝ። የአፕሊኬሽኑ ሊንክ ኮመንት ላይ አስቀምጥላችኋለሁ ወይም ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ቪዲዮ ኮምፕረሰር ብላችሁ ደግሞ ፕሌስቶር ላይ ማውረድ ትችላላችሁ። ሀሳብ አስተያየታችሁን ኮመንት አድርጉልኝ። ውድ የሀገሬ ልጆች በያላችሁበት ፍቅር፣ ሰላም፣ ጤና እመኝላችኋለሁ። መልካም ጊዜ። ቻው።